በወሩስ የፒዮኒየር ካርዱ ወይም ኮይን ማስተር ካርዱ ወደ አላችሁበት ቦታ በፖስታ ቤት ይመጣላችኋል ማለት ነው። ሰላም ጤና ይስጥልኝ ወዲ አኮኮሮ ቻናል ተከታታዮች እንደምን አላችሁ? አቬኒዘር ነኝ ከቤን ኦንላይን የዩቲዩብ ቻናል ላይ መጣሁት። በዛሬው ቪዲዮአችን እንግዲህ በ0 ዶላር እንዴት አድርገን የማስተር ካርድ ማስመጣት እንደምንችል አሳያችኋለሁ ማለት ነው። ከዛ በፊት ግን እኔ ቻናል ላይ ብዙ ገንዘብ መስሪያ መንገዶች PayPalን ጨምሮ ቢትኮይን እንዲሁም የተለያዩ መንገዶች አሉ። ከዚህ በኋላ ደግሞ ለፒዮኒየርም ማለትም ለማስተር ካርዱም የሚሆን ኦንላይን ስራዎችን እዛ ላይ አሳያለሁ። የኔ ቻናል ቤን ኦንላይን ይሰኛል። አሁን ላይ ከ5200 በላይ ሰብስክራይበሮች አሉት። እዛ ላይ ገብታችሁ በጣም ብዙ ቪዲዮዎች አሉ። PayPal, Bitcoin, በባንክ የተለያዩ አማራጮች የሚከፍሉ ኦንላይን ስራዎች አሉ። እዛ ሄዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። የዚህንም ያኩኩሉንም ቻናል እንደዚህ አይነት ትምህርታዊ መረጃዎች ሰብስክራይብ አድርጉ። ኤም ቪዲዮ ሳንጀምረው ላይክ አድርጉ። በተረፈ ቀጥታ ወደ ቪዲዮ ነው የምንገባው። ማሳያችሁን ነገር እያንዳንዱን ቀጥታ መከታተል አለባችሁ። የሆነ ቦታ ላይ ከተሳሳታችሁ ያው ይከብዳችኋል ማለት ነው። ሶ ምንድነው የምታዘጋጁት? ፓስፖርት ወይንም ደግሞ የቀበሌ መታወቂያ ወይንም የድራይቪንግ ላይሰንስ ወይም የመንጃ ፍቃድ ታዘጋጃላችሁ። ከዛ ከሱ ውጪ ማንኛውም ዩቲሊቲ ፔመንት የባንክ ቡክንም ጨምሮ የመብራት የከፈላችሁበት ሊሆን ይችላል፣ የባንክ ቡካችሁ ማንኛውንም ሊሆን ይችላል። ያንን ታዘጋጃላችሁ። እኔ ማሳያችሁ ትሪክ አለ በዜሮ ዶላር እንዲመጣ ያደርግ ማለት ነው። ሶ ያንን ነው መጀመሪያ የምናደርገው። ቀጥታ በፒዮኒየር ከሄድን 25 ዶላር መድረስ አለበት ማስተር ካርዱ ወደኛ ከመላኩ በፊት ማለት ነው። ስለዚህ እኔ አሁን በሌላ ዌብሳይት አድርጌ እንዴት አድርገን እንደምንሄድ አሳያችኋለሁ። ሳይን አፕ ለዋለሁ እዚህ ጋር account.invato.com ብላችሁ ከሄዳችሁ በኋላ ሳይን አፕ ምትል ከላይ ስለምትመጣ እሷን ክሊክ ታደርጋላችሁ። ከዛ በኋላ ወይንም እዚህ ጋር ከላይ continue with google ምትል አማራጭ አለች፣ እሷን ክሊክ አደርጋለሁ። ከዛ በኋላ በተመዘገቡት የጉግል አካውንቶች ያመጣልኛል፣ ያንን ክሊክ አደርጋለሁ። ከዛ ሺው ፕሊዝ ቼክ ዩር ኢሜል ቱ ፊኒሽ ዩር ኢንቫቶ አካውንት ይለናል። ሶ እዚህ ጋር ኢሜላችሁን ሄዳችሁ ሪፍሬሽ አደርጋላችሁ። እንደምትመለከቱት ይኸው ዩር ኢንቫቶ ኤን ጉግል አካውንት አር ናው ኮኔክትድ ይላል። ሪፍሬሽ ላድርገው። ኢሜልህን ቨሪፋይ አድርግ የሚል መምጣት አለበት። ሶ ሪፍሬሽ እናደርገዋለን። ይኸው እዚህ ጋር እንደምትመለከቱት እችኛዋን ነው የምንነካው። ዌልካም ቱ ኢንቫቶ ዩ ሃቭ ሰክሰስፉሊ ክሬትድ ዩር ኢንቫቶ አካውንት ይላል። ከዛ እዚህ ጋር ቨሪፋይ የምትላለች እሷን ክሊክ እናደርጋታለን። ቅድሚያ ኢሜላችንን ቨሪፋይ ማድረግ ስላለብን ማለት ነው። ሶ እንደዛ ክሊክ እናደርጋለን። ይኸውና እንደዚህ ይመጣላችኋል። ከዛ በኋላ አሁን የኢንቫቶ አካውንት አገኘን ማለት ነው። የኢንቫቶ አካውንት ካገኘን በኋላ እንደከፈታችሁ ምታደርጋላችሁ? ቲም ፎረስት ብላችሁ ጽፋላችሁ። ያው ስፔሊንጉን እኔ የጻፍኩትን እያያችሁ ቲም ፎረስት ብላችሁ ሰርች ታደርጋላችሁ። ቲም ፎረስት ብላችሁ ሰርች ታደርጋላችሁ። ልክ እንደዚህ ሰርች ስታደርጉ እዚች ጋር ሁለተኛ ላይ የምትመጣው አካውንት ዶት ኢንቫቶ ዶት ኮም ከዛ ሳይን ኢን ቱ ቲም ፎረስት ኢንቫቶ አካውንት የሚል አለ። እሷን ክሊክ እናደርጋታለን። በደንብ እኔ የማደርገውን ነገር እያንዳንዱን ተከታተሉ። በእነዚህ አማካኝነት እንዴት አድርገን እንትን እንደምንል ለማሳያችሁ። እሺ ሳይን ኢን ትሉታላችሁ ከላይ። ከዛ በኋላ ሴሌክት ዩር ካንትሪ ይለናል። ካንትሪ ሴሌክት እናደርጋለን። እኛ ኢትዮጵያን ያለ ነው። ከዛ በኋላ አይ ሃቭ ሬድ ኤን አግሪ ቱ ኢንቫቶስ ማርኬትስ ተርምስ ኤንድ ኮንዲሽንስ እንለዋለን። ኦል ጉድ ሌትስ ጎ እንለዋለን ማለት ነው። ከዛ በኋላ ይህ ምንድን የሚያደርግልን በኢንቫቶ አካውንታችን ወደ ቲም ፎረስት አስገባን ማለት ነው። ሶ አሁን ምንድን ነው እያደረግን ያለ ነው? ሙሉ ለሙሉ ያልገባችሁ ሰዎች ካላችሁ እስካሁን ድረስ ያደረግነው የተለያዩ የሆነ ሳይት አለ፣ ቲም ፎረስት የሚባል በዛ ሳይት አማካኝነት እዚህ ጋር በኢንቫቶ ይኸው ኦልሬዲ ሳይን አድርገናል። እንደምትመለከቱት ከላይ ሚስተር ነንስቶ ፒቲኤች ብሎ አምጥቶልኛል። ቅድም የከፈትኩትም እዚህ እንደዛ የሚል ነው። ይኸው እዚህ ጋር ካያችሁት፣ ከዛ ልክ እንደዚህ ሳይን እንዳደረጋችሁ እዚች ፕሮፋይላችሁ ጋር ትመጡና ሴቲንግስ የምትለዋን ክሊክ ታደርጋላችሁ። ልክ ሴቲንግስ የምትለዋን ክሊክ እንዳደረጋችሁ ወደ ቀጣይ ፔጅ ይወስዳችኋል። ይኸው
teamforest.net/user/mrnonstopeth እያለ እየመጣልኝ ነው። እሺ እንደምትመለከቱት ይሄው መጥቶልኛል። እሺ ልክ እንደዚህ ይመጣላችሁ payouts ምትላለች በቀኝ በኩል ከቀኝ ወደ ሶስተኛ payouts ምትለውን ክሊክ እናረጋታለን። ከዛ እሷን ክሊክ እናደረግን እዚህ ጋር you have currently $0.00 ይላል። payout account no account set up ይላል set account እንለዋለን። እኔ ማደርገውን ያንዳንዱን ነገር ተከታተሉኝ በደንብ። በእነዚህ አማካኝነት ወደ ወርድ ወደ ፒዮኒየር ስንሄድ ፒዮኒየር ላይ ፍሪ ማስተር ካርዷን በፍሪ እንድናገኝ ያስችላል። ፒዮኒየር ምትሏን ሴሌክት እናደርጋለን። ከዛ በኋላ እዚህ ጋር you need to register a pioneer account to continue ይላል። ክሊክ ሄር ቱ ሬጅስተር እንለዋለን። እሺ እንደምትመለከቱት እንደዚህ ያስመረጣናል። welcome to pioneer global payments made easy pioneer card እና bank transfer ይላል። እኔ ካረንትሊ ፈልገው ፒዮኒየር ካርዱን ነው። ይሄ ማስተር ካርድ ከየትኛው የኢትዮጵያ ኤቲኤሞች ማውጣት ትችላላችሁ፣ ኦንላይን አካውንት መግዛት ትችላላችሁ። ስለዚህ ይሄን ካርድ የምፈልገው ሳይን አፕ ለዋለው ፔመንት ካርድ ብዬ። እሺ እንግዲህ ፈርስት ኔም ላስት ኔም ኢሜል አድሬስ ያለ መጥቶልናል። ሶ እዚች ጋር ቀጥታ የገቨርንመንት አይዲው ላይ ወይም ድራይቪንግ ላይሰንስ ወይም ፓስፖርታችሁ ላይ እንዳለው ቀጥታ ነው የምትሞሉት ማለት ነው። ያንን ያያያችሁ እኔ እዚች ጋር ቀጥታ driving license ነው ያስኩት ለዛሬ። so ያንን ያያየው ነው የሞላው ያለሁት። እናንተም ያላችሁ ነገር መሙላት ነው ያለባችሁ። email address ጠይቆኛል። email address እኔ ማስገባለታለሁ። ከዛ email address ያው እዚህ ጋር ጻፍኩትን ድጋሚ re-enter ሚለው ጋር email address እናስገባለን። ከዛ date of birthም ልክ እንትናችሁ ላይ እንዳለው ነው ማረግ ወይ መሆን ያለበት። አይዲያችሁ ላይ እንዳለው ያንን ኮንቨርት አድርጋችሁ እትሞላላችሁ ማለት ነው። እሺ ያው የኔን ኮንቨርት አድርጌዋለሁ ጃንዋሪ 7። እሺ ጃንዋሪ 2021 ነበር 1997 ነው የሚሆነው የኔ። እናንተ ራሳችሁ ያዛችሁትን ወደ ውጮች ቀይራችሁ በውጪው ስለሆነ ማለት ነው እንደዚህ ነው የሚሆነው የኔ ጃንዋሪ 7 1997 ነው የሚሆነው። ከዛ በኋላ ስትጨርሱ ኔክስት ትሉታላችሁ ወደ ቀጣዩ ፔጅ ወስዳችኋል። ይሄው ኢትዮጵያ ብሎ ስትሪት ኤንድ ነምበር ብሎኛል። ሶ አሁን እዚህ ጋር እናንተ ያላችሁበትን ሀገር ነው የምትሞሉት። እኔ ሐዋሳ። ከዛ ፖስታ ሳጥን ያስፈልጋችኋል ግዴታ በዚህ ስለሆነ ማለት ነው የሚላኩላችሁ። እንደዚህ ትሞላላችሁ። ሞር አድሬስ ካላችሁ ያው መጨመር ይችላልላችሁ። እኔ ግን አስፈልጊ ስላልሆነ ትቻለሁ። ሲቲ ኦር ታውን ይለኛል። ስለላሁንም አዋሳን ያለው ተኔ ፖስታል ኦር ዚፕ ኮድ ይላል። እዚህ ጋር ፖስታል ኮድ ወይንም ዚፕ ኮድ ያላችሁ ሰዎች ያላችሁን ፖስታል ኮድ አስገባላችሁ። አሁን ግን ከረንትሊ ሐዋሳ ፖስታል ኮድ ስለሌለ 40 ነው ማስገባው። እናንተ ለምሳሌ አዲስ አበባ ከሆነ ያላችሁት በሁለት ተከፍሎ ቢሆንም ያለው ግን አብዛኛው ፓርት 1000 ነው የሚጠቀመው። ሌሎች ሀገራቶችም ሁሉም አላቸው። ያንን ገብታችሁ ቼክ ማድረግ ትችላላችሁ። ከዛ እዚህ ጋር ስልክ ቁጥር አስገቡና ቬሪፋይ አድርጉ ይላል። ያንን እናደርገው። እሺ ስልክ ቁጥሩን እንደዚህ ካስገባን በኋላ ከዛ በኋላ ቬሪፊኬሽን ኮድ ሲደርሳችሁ ያንን ቬሪፊኬሽን ኮድ ታስገቡና እንደምትመለከቱት ኢትዮጵያ ሐዋሳ ፒኦ ቦክስ እናስገብቻለሁ። ሐዋሳ ፖስታል ኮድ አስገብቻለሁ። ስልክ ቁጥር ከዛ ቬሪፊኬሽን ኮድ ከዛ ኔክስት። ኦኬ እሺ አሁን ፓስወርድ አስገባ ነው የሚለኝ። የምትፈልጉትን ፓስወርድ መጠቀም ትችላላችሁ። ከዛ ፓስወርዱን ድጋሚ አስገባ ነው የሚለው። እሺ ሴኩሪቲ ኳስቸን ቀጥሎ ምናልባት ፓስወርዱ ቢጠፋባችሁ የሆነ ሴኩሪቲ ኳስቸን መርጣችሁ ለሚሆን መልስ ማስገባት ነው። እሺ ከነዚህ ውስጥ አንድ ጥያቄ መረጡ ነው የሚለው። እሺ what's the street on which you grew up ይላል። እኔ አላሙራ ነኝ ያደኩት። ስለዚህ አላሙራ ልበለው በስሞል ልጻፍኩት እናንተ እንደፈለጋችሁ። እሺ security question ይፈልጋችሁት ነው የምትመርጡት እናንተ ከዚህ ውስጥ። እኔ ላልረሳው የምችለውን ነገር መርጬ ነው ምናልባት ፓስወርዳችሁ ምትረሱ ሪከቨር ማድረግ እንዲያስችላችሁ ማለት ነው። ከዛ ኔክስት ትሉታላችሁ። አልጨረስንም ስቲል ይሄንን ኦልሞስት ደን የሚለውንም ካለፈም በኋላ ሌላ ቬሪፊኬሽኑን ይሄ አይዲውን ምናምን ፎቶ አፕሎድ እናደርጋለን።
እሱንም የማሳያችሁ ይሆናል አንድ ላይ እሺ እዚህ ጋር አይዲ ታይፕ ሲያስመርጠን ፓስፖርት ድራይቪንግ ላይሰንስ እና ናሽናል አይዲ አለ እኔ ድራይቪንግ ላይሰንስ ሊያስኩኝ ድራይቪንግ ላይሰንስ ከዛ ድራይቪንግ ላይሰንሱ ላይ እንዳለው አይዲ ነምበሩን ታስገባላችሁ እኔ ራሴን አስገባለሁ እሺ ድራይቪንግ ላይሰንስ ላይ ምን የመረጥኩት ብያችኋለሁ አይዲ ነምበሩን አስገብቻለሁ ከዛ ዴት ኦፍ ኤክስፓይሬሽን ማለት የሚያበቃበት ቀን ነው ይሄ ድራይቪንግ ላይሰንስ የሚያበቃበት ቀን ነው ሶ እሱንም በትክክል ኤግዛክትሊ እዛ ላይ እንዳለው ትሞላላችሁ ያው ኢሹዊንግ ካንትሪ ኦፍ አይዲ ኢትዮጵያ ነው ድራይቪንግ ላይሰንስ ካልመረጣችሁ ለምሳሌ የፓስፖርት ከሆነ እሱ ላይም አይዲ ነምበር ኢፒ ምናምን ብላ የምትጀምረው አናት ሌሎችም ላይ ልክ እንደዛው አላቸው የመታወቂያ ቁጥር ምናምን your card will be shipped to the following address እኔ ወደዚህው አድረስ ነው ስለዚህ አልተርኔት ሺፒንግ አድረስ አያስፈልገኝም ወደዚህ ነው የሚላክልኝ ከዛ አይን ስትጨርሱ ሶስቱንም እነዚህ ቲክ ታረጉና ኦርደር ምትለውን ክሊክ አድርጋላችሁ እሺ ከዛ በኋላ you will receive an email confirmation within the next several business days once your application has been reviewed ይላል አሁን ወዴት ነው የምንሄደው ወደ ኢሜይላችን እንገባለን ኢሜይላችን እንገባና ሪፍሬሽ እናደርጋለን ኢሜይላችን እሺ ከኢንቫቶ ይሄው your pioneer registration for invato market has been confirmed however we require approval from pioneer before you can make withdrawals to this account ይላል pioneer verify ማድረግ አለበት ነው የሚለው እዚህ ጋር pioneer please verify your email address ይላል dear freshen but ደመላሽ ይሄው verify my email ይላል ክሊክ እናደርጋለን እሺ ይሄው pioneer you successfully verified your email ይላል እሺ pioneer እሺ ስለዚህ አሁን pioneer የሚለውን ክሊክ እናደርግ ወደ pioneer ተመልሰን ሄደን sign in እናደርጋለን ማለት ነው አሁን pioneer እሺ ኢሜይላችን ላይ ሌላ ኢሜይል ይመጣል ይሄው pioneer we need additional information to proceed ይላል dear freshen but ደመላሽ we have reviewed your pioneer registration and knew a few more details to approve your account ይላል ወደ ቨሪፊኬሽን ሴንተር በመሄድ አስገባ ነው የሚለው ጎ ቱ ቨሪፊኬሽን ሴንተር እንለዋለን እሺ ይኸው ኢሜይል እና ፓስወርዳችሁን አስገቡ ብሎ መጥቷል ቅድም ስንከፍት ያስገባ ነውን ኢሜይል እና ፓስወርድ እናስገባለን ማለት ነው ከዛ በኋላ ሳይን ኢን እንለዋለን እሺ አድ አን ኤክስትራ ሌየር ኦፍ ሴኩሪቲ ቱ ዩር አካውንት ወደዚህ ስልክ ቁጥር እንልካለን ነው የሚሉት ሜሴጅ ኖት ናው ለዋለው እኔ ኖት ናው ብየዋለው እናንተ ግን ማስገባት ይችላልላችሁ እኔ ለቪዲዮ ስለሆነ እሺ my account.pioneer.com ይሄው እየከፈተልን ነው እሺ ይሄው welcome to pioneer ይላል please take a few moments to complete your initial ምናምን ይላል እሺ እዚህ ጋር update ነው እንለዋለን security setting ላይ እሺ ከዛ በኋላ security question አስገባ ነው የሚለው what was the street on which you grew up ነው የሚለው እኔ አላሙራ ይዋለው what's the first name of your favorite teacher in high school ነው የሚለው the first name እሺ አበበ ይያለው እሺ what was the last name of your favorite college professor እሱ ይቅርብኝ was the first name of the eldest of your siblings ይላል ከእናንተ ቤት ውስጥ ያው ታላቅ ፈየው ታላቃችሁ first name ነው የሚለው እኔ እናት አንድ ይያለው ይሄው ኦኬ እዚህ ጋር ኤክስፕሮሲም ስለሆነ አበበ ላርገው እሺ እነዚህ security questions ማርጪ አስቀብቻለሁ እናንተ እንደፈለጋችሁ እኔ change ብየዋለሁ እሺ to complete your request enter the verification code we sent to ወደ ኢሜይል verification code ልከናል ሪኩዌስቱን ለማስቀጠል እዛ ላይ ገብተን ቨሪፊኬሽን ኮዱን አምጣ ነው የሚሉት ሶ ኢሜይል ላይ ገብቼ ሪፍሬሽ ላድርግ እሺ ሄው ዩር ቨሪፊኬሽን ኮድ ፍሮም pioneer ብሎ መጥቶልኛል ከዛ ቺን ኮድ ኮፒ አድርገን እንወስዳለን ኮፒ ከዛ በኋላ እዚች ጋር ሄው ፔስት እናረጋትና ሰብሚት እንላለን እኛ ራሳችን እንደሆነ ለማረጋገጥ ነው ይሄንን የሚያደርጉት ከዛ በኋላ እሺ እቺኛዋን በተን ክሊክ እናረጋለን ይሄው your all setup let's go ይለኛል let's go ምትለውን ክሊክ አረጋለሁ እሺ አሁን
ወደ አካውንታችን ገባን ማለት ነው ወይ ነው ነገር ካደረግን በኋላ ግን እዚህ ጋር you have information to submit in verification center ይላል submit ነው ምትለው ክሊክ እናደርጋለን እሺ update address የመጀመሪያው ነው ክሊክ እንላለን ከዛ እዚች ጋር እኔ already ተስተካከለ አለኝ country ethiopia no of course እሺ address line 1 ሐዋሳ ላይ ያለሁት እናንተ ያላችሁበትን ከዛ ስፔስ አድርጋችሁ po.box የፖስታ ሳጥን ቁጥራችሁን ከዛ ሲቲ ወይም አድረስ ላይ ቱ ኦፕሽናል ስለሆነ ትቻላችሁ ሲቲ ኦር ታውን ላይ እኔ ያለሁት ሐዋሳ ነው ሐዋሳ አስገብቻለሁ ካንትሪ ኢትዮጵያ ፖስታል ወይንም ዚፕ ኮድ 40 ያረኩት እኛ ሀገር ፖስታል ኮድ ስለሌለው ነው ሐዋሳ ፖስታል ኮድ የላት ደጋግሜ የምናገረው እናንተ ካለው አስገቡ እንዲመጣላችሁ ማለት ነው ከዛ ሰብሚት በሉት እሺ አዲሽናል አክሽን ሪኳየርድ የመጀመሪያውን የአድረሱን ጨረስን አድረስ ቨሪፊኬሽን ክሊክ እናደርጋለን እሺ ዩቲሊቲ ቢል ባንክ ዶክመንት ወይንም ሬንታል አግሪመንት አለ እዚህ ጋር አድረስ ቨሪፊኬሽኑን ማለት ነው ስለዚህ ባንክ ዶክመንት ይሻለኛል እኔ ያስኩት እሱ ስላለ ማለት ስለሆነ ኤም ፕላስ ነካለው ከዛ እናንተ የያዛችሁትን አስገቡ እኔ የባንኩን ይሄው አስገብቻለሁ ሰብሚት ልዋለሁ እሺ ይሄው we have received your document just a few items left before your account can be approved ይላል government issued photo id ይላል passport ወይንም national id ነው እዚህ ጋር የሚለው እኔ national id የምትለውን ክሊክ አድርጌ ከዛ በኋላ የድራይቪንግ ላይሰንሱን አስገባለሁ ማለት ነው so national id የሚለውን ክሊክ አድርጋችሁ እናንተ just government to issue አድርገው እንጂ ማንኛውም አይነት ከgovernment ከመንግስት የሚሰጥ ንግድ ፍቃድ ከመንግስት አሚን ንግድ ፍቃድ አልኩኝ ይቅርታ መንጃ ፍቃድ የቀበሌ መታወቂያ እነዚህ የመሳሰሉት ነገሮች ይሆናሉ ሰብሚት ትሉታላችሁ እሺ ይኸው ሰክሰስ ብሏል we have received your info and will let you know as soon as your account is confirmed ብሏል ከዛ verification center ላይ ያለውን ነገር ጨርሰናል እሺ ሆም ላይ ንግባ አሁን እንደምትመለከቱት ኦሬዲ ሁሉንም ኢንፎርሜሽን አስገብተናል ያስገባችሁት ኢንፎርሜሽን ትክክለኛ ከሆነ እና ደግሞ ዶክመንቶቹን በትክክል ካስገባችሁ በትክክል ጥራት ባለው መልኩ ፎቶ አንስታችሁ ካስገባችሁ ቨሪፋይ ይደረግላችኋል ልክ ቨሪፋይ እንደተደረገላችሁ በወር ውስጥ የፒዮኒየር ካርዱ ወይም የፒዮኒየር ማስተር ካርዱ ወዳላችሁበት ቦታ በፖስታ ቤት ይመጣላችኋል ማለት ነው ስለነዛ ነገሮች አፕዴት ከፈለጋችሁ እኔ ቻናል ላይ ካርዱ ሲመጣ ሁሉንም ነገር አሳያችኋለሁ እዛ ቻናል ላይ ላችሁ ሰብስክራይብ ማድረጋችሁን እንዳትረሱ ይሄን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ በተረፈ ይሄን ቪዲዮ ላይክ አድርጉት ይመቻችሁ ቻው